እና ደግሞ አንዳንድ ሰዎች እንደሚሉት ሲያቱ ወግ ይወዳል ወንዱ ደግሞ ሲከፋው ዝም ማለት ነው ይፈልግ ይሄንም ለይታችሁ እውነት ነው አሁን እዚህ መዝሙር ሲዘመር አራት የመቤታችን ተዘምሮ አንድ የጌታ ከተዘመረ እሱ አራት ለአንድ የመራች የሚመስለው ሰው አለ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን። ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ በአዲስ ቀንና በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። እንግዲህ በውጭም በሀገር ውስጥም ያላችሁ ሁላችሁ የዚህ መንፈሳዊ የዩቲዩብ ቻናል ቤተሰብ የሆናችሁ በሙሉ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው ለእናንተ ያስተምራሉ ብያሰብኳቸውን ከተለያዩ ማህበራዊ ትስስር ገጾች ወይም ሶሻል ሚዲያ ብለን ከምንጠራቸው የተሰበሰቡ ማለትም ከኢንስታግራም፣ ከፌስቡክ፣ ከቲክቶክ የተሰበሰቡ እጅግ በጣም አስተማሪ መካሪ ድንቅ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው የተመረጡ። ታዲያ ቪዲዮአችንን ከመጀመራችን በፊት ግለ ቻናላችን አዲስ ሆናችሁ ካላችሁ ይህ ቻናል ማእጠን ቲዩብ ይባላል። የዚህ መንፈሳዊ ቤተሰብ ሰብስክራይብ አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። ሰብስክራይብ ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። እንደዚሁም ማንኛውም አይነት ሐሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት መስጫ ቦታ ላይ ገብታችሁ መጻፋችሁ እንዳትረሱ። እንደዚሁም ቪዲዮአችንን ሲጀምር ላይክ አድርጉት፣ ምክንያቱም ላይኩ ለኔ በጣም ይጠቅመኛልና። እንዲሁም ቪዲዮአችንን ለሌሎች ሼር ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ ሼር አድርጉት። እንግዲህ የዚህ መንፈሳዊ ዩቲዩብ ቻናል ቤተሰብ እስከሆናችሁ ድረስ ሼር ማድረጋችሁ እንዳትረሱ እላለሁ። አርጋኑን አባ ጊዮርጊስ ዘጋስጫ ያደረሰው በእውነት ፍቅሯን ለሁላችን ይጨምርልን። አንዳንድ ሰው ደግሞ አይ እኔ እመቤታችን እንደው በጣም ከመውደድ የተነሳ ክርስቶስን እንደው ቅር እንዳላሰኘው ፈራለሁ፣ በጣም አብዝቼው እንዴ እኔን ሳይወደኝም እንዴ እንዳይል ማለት የሚጨንቀው ሰው እንዲህ የሚመስለው ሰው አለ። አሁን እዚህ መዝሙር ሲዘመር አራት የእመቤታችን ተዘምሮ አንድ የጌታ ከተዘመረ እሱ አራት ለአንድ እየመራች የሚመስለው ሰው አለ። እመቤታችንን የፈጠረ ያከበረ ማን ነው? 24 ሰዓት ስለሷ ብንዘምር እሷ የማን ስራ ነች? የእግዚአብሔር ስራ ነች። ስዕሉ ሲመሰገን የሚናደድ ሰዓሊ አለ? ልንገራችሁ፣ ፀሐይ ስንት ከዋክብት ቢወጡ ሊሸፍኗት ይችላሉ? የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው። ከአንዱ ኮከብ ክብር የሌላው ኮከብ ክብር ምን ይላል? ይበልጣል ይላል። ቅዱሳን ከዋክብት ናቸው። ድንግል ማርያም ጨረቃ ናት። ጨረቃ ከእግሮቿ በታች ያላት ዮሐንስም ይባላል። ድንግል ማርያም ጨረቃ ናት። አያቶቿ በህልም ሲያዩዋት ጨረቃ ሆና ነው ያዩዋት። ሶሊያና ማለት ጨረቃ ማለት ነው። ሴሊኒ በግሪክ ጨረቃ ነው። ፀሐይ ክርስቶስ ነው። ሺህ ፀሐይ ሺህ ጨረቃ ቢሰበሰብ የፀሐይን ብርሃን ሊሸፍነው ይችላል? ቅዱሳን ቢሰበሰቡ የእግዚአብሔርን ክብር ሊሸፍኑ አይችልም። እና እንደው እመቤታችንን ማመስገን መውደዳችን እሱን ቅር እንዳያሰኘው የምትሉ ካላችሁ ክርስቶስን የፈለገ ብንወደው እመቤታችንን ይቅርታ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን? አንችል። ለመምህራችን ቃለ ሕይወትን ያሰማልን። እጅግ በጣም አስተማሪ ድንቅ ትምህርትን ያስተማሩልን ስለ እመቤታችን። ይህ ትምህርት የሚያስፈልጋቸው የሚያስፈልገን ብዙዎች አለን። በድጋሚ ቃለ ሕይወት ያሰማል። የልቤ ከፊትሽ ቆም ያለ የሆዴ በሆዴ ይዤ ከፊትሽ ቆም ያለ ካለኝ ነገር ሁሉ አንቺን መርጫለው። እናቴ ሆይ ስሚኝ አማልጅኝ ላለው ካለኝ ነገር ሁሉ አንቺን አማልጅኝ ላለ። እና ደግሞ አንዳንድ ሰዎች እንደሚሉት ሴቱ ወግ ይወዳል፣ ወንዱ ደግሞ ሲከፋው ዝም ማለት ነው የሚፈልግ። ይህንም ለይታችሁ እውነት ነው ማለት ዝም ማለት ሴቱ የሚፈልግ ምንድን ነው? ተወያይታ መፍታት ነው።
እንደዚህ እንደዚህ ሁኝ እንደዚህ እንደዚህ ሁኝ እንደዚህ እንደዚህ ሁኝ ምንሆናል ስምበይ ይውላ እንደዚህ ስትለው እሱ ስለከፈው ወንድ ልጅ የሚያርፈው ዝም ብሎ ሲጨንቀው ነው የሚያወቀ እሷ ደግሞ ንቆይ ነው የሚመስላል የሁሉ ተፈጥሮናል ማወቅ አላወቃችሁ አታጉ አገባችሁ ደግሞ ይሄንን አውቃችሁ ነው ማግባት ማለት ነው ሀሰው ጋር እንደምትኖሩ ማትፈርሱት የራስን ዱሮ የራስን አመል ተይዞ ነው የሚኖረው አይደል የራስን አመል አሁን እኮ የሰው ጠባይ ጭምር ይዞ መኖር ነው ማግባት ማለት ነው የሰው ጠባይ ጭምር ይዞ መኖር ነው አሁን አንድ ነገር እንገራችሁ በክርስቶስ ተዋህዶ ውላጤ የለም በታቅቦ ነው ታቅቦ ማለት ስጋም ስጋነቱን እንደተጠበቀ መለኮትም የጌትነት ባህሪውን ሳይለውጥ ነው ሴቷ ወንድ ልትሆንላችሁ አትችልም ወንዱም ሴት አይሆንላችሁም በታቅቦ ነው ምን ማለት ነው እኛ ያደግንበትን የኖርንበትን ሰው በእናት አባቱ በጎረቤት በትምህርት ባስተዳደግ የያዘው ማንነት አለው ያንን በአንድ ጊዜ ሊለውጥልን አይችልም ወደኛ አይመጣም ልክ እንደኔ ካላሰብክ አይባልም እንደኔ ካላሰብሽ አይባልም በመከክር ነው መሆን ያለበት ማለት ነው ይሄ ከሆነ አትጣሉ የመጨረሻ ምንላችሁ እኔነትን ማስወገድ ነው በጣም ሰው የሚያጣለው እኔ ነው አሁን ቅድም እንዳልኩት እኔነትን ማስወገድ አንዱ ለሌላው ይኖራል እንጂ ፍቅር ማለት መስጠት እንጂ መቀበል ስላልሆነ ማለት ነው ተረርታችሁኛል አይደለም እኔ ካላችሁ ትጣላላችሁ ለሌላው ከኖራችሁ ግን አትጣሉ የመጨረሻው ትዳሩ የሚያረጅበት ምክንያት እግዚአብሔር ሁልጊዜ አዲስ ነው አንተስ አንተ ከመው አመትከኒ ያልክ ስለተባለ እግዚአብሔር አዲስ ነው አዲስ የሆነ እግዚአብሔር እርጅና የሌለበት በባህሪው ብለት የሌለበት እግዚአብሔር በትዳራችሁ ካለ ፍቅሩ ያረጅም ማለት ነው እግዚአብሔር ከሌለ ግን ፍቅሩ ያረጃል ታዲያው እግዚአብሔር እንዳይኖር የሚያደርገው ምንድነው በተክሊል ተጋብቶ ዛዲያ ተጋቡ በኋላ ቁርባኑን ማቋረጥ ቤተክርስቲያን አለመሄድ ጸሎትን ማቋረጥ ከነሳ አባት ከመከረካን ከፈቃድካን መለየት ይሄን ከዓለም አስቀደስ በዚህ ጊዜ ረድኤት እግዚአብሔር ከኛ ጋር አይሆን ከኛ ጋር ካልሆነ ያር ብቻችን እንቆማለን ብቻችን ስንቆም ሰይጣን ይረከበናል ሲረከበን አጥር ማፍረስ ይችላል ማለት ስለዚህ ከቤተክርስቲያን ስትቀሩ ቅዱስ ሥጋውን ክብር ደሙን መቆረብ ስታቆሙ ቤተክርስቲያን መሄድ ስታቆሙ እግዚአብሔር ይለያል እግዚአብሔር ሲለይ ደግሞ ተዳሩ ያረጃል ሲያረጅ ይሰለቻል ሲሰለች ይጨቃጨቃል ሲጨቃጨቁ ይፋታሉ ማለት በዚህ ነው ባጭሩ በጣም ተዳር ራስን የቻለ ሰፊ ትምህርት ነው ባጭሩ ይሄን ይበቃል ቃልዎት ያሰማልን እጅግ በጣም ለምንወዳቸው የሁላችን ምርጥ የሆኑ መምህራችን ናቸው ቃልዎትን ያሰማልን እንግዲህ አባታችን አባ ገብርኤል እንግዲህ ነው 6 ቀን ታህሳስ 3 ለአቡነ ዜና ማርቆስ የረፍታቸውን ክብረ በዓል ለማክበር የተጋገረ ዳቤ ነው እንጀራ ነው እንግዲህ ዛሬ ቀን ስንት ነው ዛሬ 8 ዛሬ 8 አምስተኛ ቀን ነው 6ኛ አምስተኛ አዎ አምስተኛ 6ኛ ቀን ነው እስካሁን ግን አሁን ነው የተጋገረ ነው የሚመስለው ይሄ እሺ ከፈታ እሺ ቆራሶ እሺ በጣም ደስ ይላል እንግዲህ የተመለከታችሁትን ይመስላል እንግዲህ ለዛሬ ጀላችሁ የመጣችሁ ቪዲዮዎች እነዚህንና እነዚህን ይመስሉ ነበር በቪዲዮቹ እጅግ እንደተማራችሁ አብልጬ ተስፋ አደርጋለሁ እንግዲህ እንደተለመደው ቪዲዮአችንን ጨርሰን ከመውጣታችን በፊት ለቻናላችን አዲስ ሆናችሁ ካላችሁ ቻናሉ ማእጠንት ቲዩብ ይባላል የዚህ መንፈሳዊ የዩቲዩብ ቻናል ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ እንዳትረሱ ሰብስክራይብ ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ ምክንያቱም ሁሉ ጊዜ አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል ማለት ነው እንዲሁም ቪዲዮአችን ሲጀምር ላይክ ያላደረጋችሁ ካላችሁ አሁን ገብታችሁ ላይክ ማድረጋችሁን እንዳትረሱ ላለሁኝ ማንኛውም አይነት ሐሳብ አስተያየት ጥያቄ ካላችሁ ኮሜንት መስጫ ቦታ ላይ ጻፉልኝ ቪዲዮ ቢሰራኩ በቪዲዮ ሰርተን እንመለሳለን ቪዲዮ ሰርቼ መለስላችኋለሁ ወዲያውኑ ማስቀመጥ ነው ዘው ኮሜንት ላይ መስላችሁ ማንኛውም ሐሳብ አስተያየት ጥያቄ ካላችሁ ጻፉልኝ እንዲሁም ቪዲዮአችን ለሌሎች እንዲደርስ ሼር ማድረጋችሁን ሼር አድርጉት እንግዲህ የዚህ መንፈሳዊ ዩቲዩብ ቻናል ቤተሰብ ካሆናችሁ እናንተ ከተማራችሁበት ሌሎች እንዲማሩበት ቪዲዮአችንን ሼር ማድረጋችሁን እንዳትረሱ ላለሁ በሌላ አዲስ ቀን አዲስ ቪዲዮ እስከምንገናኝ ሰላም እግዚአብሔር ቆሎ አስተምረን ሸቆቃ